በ 997 ዓ ም የተጸደቀው የካሳ አዋጅ ከ13 ዓመታት በኋላ እንደገና ሲሻሻል ሁለት ፍላጎቶችን አጣምሮ የተመለከተ ነው አሁን ያዘጋጀ ነው የካሳ አዋጅ እነዚህ ሁለት ፍላጎቶች የመንግስት ፍላጎት የሀገሪቱ የማደግ ፍላጎት እና የዜጎች መብት የዜጎች የማደግ መብት እርስ በርስ ሳይነካካ እርስ በርስ ጉዳት ሳያደርስ እንዴት ነው ማሳደግ የምንችለው የሚል ጥያቄ የሚመልስ ኦብጀክቲቭ ነው ያለው አዋጁ የአዋጅ አዋጅ እንዲህ ሲሆን ደግሞ መሰረታዊ መርህን በግልጽ አስቀምጧል ምንድን የአዋጁ መርህ የሚለው በግልጽ ተቀምጧል ዜጎች በልማት ምክንያት በሚነሱበት ጊዜ ከነበራቸው የኑሮ ሁኔታ የተሻለ መሆን አለበት ነው አንዱ መርህ አምሌ 24 በህዝብ ተወካዮች ምክር ቤት ተሻሽሎ እንዲጸርቅ የተደረገው የካሳ አዋጅ 455 ህዝባር 997 ከዚህ ቀደም ከነበረው በተለየ መልኩ ከነጠላ ዋጋ ጋር በተያያዘ ክልላዊ ሳይሆን ሀገራዊ ወጥ የሆነ መርህን ይከተላል መሬት ስለማስለቀቅ ደግሞ ከዚህ ቀደም በወረዳና በከተማ አስተዳደር የነበረው አሰራር አሁን ተቀይሮ ተቀምጧል የተማከለ ስልጣንና ድርሻንም በግልጽ አስቀምጧል አንደኛ የህዝብ ጥቅም የሚለው በፕላንና በፕላን ብቻ መመራት አለበት ነው ሁለተኛ ደግሞ ይህንን መወሰነ ያለበት በፌዴራል ወይ ደግሞ በክልል ደረጃ ያለ አካል ብቻ መሆን አለበት ወረዳና የከተማ አስተዳደሮቹ ስራቸው በተወሰነው መሰረት የማስለቀቅ ስራ እንጂ ራሳቸው ወሳኝ ራሳቸው አስለቃቂ መሆን የለባቸውም በሚል ነው ስለዚህ እዚህ ላይ በግልጽ ይሄ ነገር እንዲካተት ተደርጓል ማለት ነው ማሻሻ የተደረገበት አዋጅ የመሬት ባለንብረቶችን በገጠርም ሆነ በከተማ የማልማት አቅም ካላቸው ቅድሚያ ለእነሱ እንዲሰጣቸው ያዛል ሌላኛው ካሳ እና ምትክ ቦታ አሰጣጠን የሚመለከት ነው ይህን ለመወሰን ደግሞ የሚለቀቁ ቦታዎች በከተማና በገጠር ተብለው ተለይተዋል ከዚህ ጋር ተያይዞም የሚለቀቀው በቋሚነት ወይንስ በጊዜያዊነት የሚለውን በግልጽ ተወስኖ ፍትሐዊ ካሳ እንዲያገኙ የሚያስችል አዋጅ ተካቷል በዚህም የመጀመሪያ ምርጫ ሌላ ተመጣጣኝ ቦታን መስጠት ነው ለእንዲህ አይነት ካሳ ደግሞ የአንድ ዓመት የገንዘብ ካሳም ለባለ ይዞታው ይሰጣል ይሄ ካሳ በሶስት ዓመት ውስጥ ከፍተኛ ዋጋው ተባስቶ የአማካዩ የአንድ ዓመት እንዲሰጠው ይደረጋል በቋሚነት የሚነሳና ምትክ የማያገኝ ከሆነ ደግሞ አዲሱ አዋጅ ይህንን አስቀምጧል ምትክ ቦታ ማያገኝ ከሆነ የአመታዊ ገቢው የሶስት ዓመት ቀደም ሲል የነበረው አምስት ዓመትና የአምስት ዓመት አቨሬጅ እና አስር ዓመት ነበር ስለዚህ አሁን የተደረገው ምንድን ነው አንደኛ ሶስት አመት ከሶስት አመቱ ደግሞ ከፍተኛ የከፍተኛ ምርት በወቅታዊ ዋጋ ተባስቶ በ15 አመት ተባስቶ እንዲከፈለው ይደረጋል በሚል የተቀመጠበት ሁኔታ ነው ያለው በዚህ አዋጅ የተካተተው ሌላኛው ነገር ደግሞ ተፈናቃዮችን እንደገና ማቋቋም የሚያስችል ህጋዊ ድንጋጌን ማስቀመጥ ነው ብዙዎቹ ገንዘቡን እንዴት ማኔጅ ማድረግ እንዳለባቸው ወይ ደግሞ ከአዲሱ ኑሮ ሁኔታ ጋር ራሳቸውን እንዴት ማላመድ እንዳለባቸው ስለማያውቁት ወዳልሆነ ወይ ደግሞ የኑሮ ጉዳት ውስጥ ይገባሉ ማን ነው የታዩትም ጉዳዮች እነዚህ ጉዳዮች ስለሆኑ ማለት ነው ፕራክቲካሊ በጥናትም የተገኙት አንዱ አንደኛው ይሄ ፓርት ስለሆነ ማለት ነው ስለዚህ ይህን በተመለከተ ስለመልሶ ማቋቋም በግልጽ አዋጁ ላይ በግዴታ ሆኖ እንዲደነገግ ተደርጓል የካሳ ግመታን በተመለከተ ከዚህ ቀደም ካሳን የሚገምተው መንግስት ካሳውንም የሚከፍለው ራሱ ሆኖ ለኢፍትሐዊ የካሳ ግምት በር ከፍቷል ይህን ለማስቀረትም በቀጣይ የካሳ ግመታን መንግስታ ያለውን አካል ይገምታል ተብሏል በቀደም ሐምሌ 24 የጸደቀው አዋጅ ግን ላለፉት 17 ዓመታት የነበሩን ሁነቶች ወደኋላ ኋላ ተመልሶ አይመለከትም አዋጁ ወደኋላ ኋላ ተመልሶ አይሰራም ይህ ግልጽ መሆን ወደ ተመልሶ አይሰራም